ክቡር ጠቅላይ ሚኒስትር፣ ክቡር የሰላም ሚኒስትር፣ ክቡራን ክቡራት፣ የነገ የኢትዮጵያ ተስፋ ወጣቶች ጤና ይስጥልኝ። በጎነት ሰው ቢሆን ኖሮ ኢትዮጵያዊ ምን ይመስለኝ ነበር። ሲያሳድጉን እናቶቻችን በር ላይ ቆመው የሚያልፍ እንግዳን ስሞትል አፈር ሲሆን እንደ ቡና ቀምሰድ ከመይለው ደግነታችን ይጀምራል። ሌሎቹ ጋር አብረን አንድ ማዕድ ተቋደስን እንደሆነ ቢሉን ስንከፍል ሼሪንግ ኢዝ ላቪንግ ተብሎ አብሮ ማዋጣት የግድ ነው። እኛ ጋር ነጻ ግብዣ፣ ነጻ በርክቶ፣ ነጻ አስተዋጽኦ ኢትዮጵያዊነት ነው። ወጣቶች መልእክቱ በዋናነት ለእናንተ ነውና በሚቀጥለው እናንተ ጋር እናደርገው የሁለት ወር ቆይታ ይኖራል። የእናንተን ትሬኒንግ ዲዛይንስ እናደርገው አራት ዋና ዋና ኢንተለጀንሶቻችሁን ያማከለ ነው። ሜንታል ኢንተለጀንሶቻችሁን፣ ፊዚካል፣ ስፒሪቹዋል እና ኢሞሽናል እነዚህን ባማከለ መልኩ ለኢትዮጵያ የተሻለ አበርክቶ እንድታደርጉ ለእናንተ የተለየ የሆነ ትሬኒንጎች ቆይታዎች ከኛ ጋር ይኖራችኋል። በደግነት ውስጥ በመልካም አስተዋጽኦ ውስጥ ደስታ አለ። ሁሉም ፈላስፋዎች በሁሉም ሐሳብ ላይ ተለያይተዋል። በአንድ አጀንዳ ሲቀር ደስታ የሚገኘው ከመስጠት እንጂ ከመቀበል አይደለም። ራስ ላይ ኢንቨስት በመናደርገው መጠን ሳይሆን ለሌሎቹ በመናካፍለው መጠን ነው ደስታ ያለው። ኢትዮጵያዊነት ውስጥ ደግሞ ንፉግነት የለም። ስለዚህ ወጣቶች እኔ እናንተ ክብር አምባሳደር በመሆኔ ደስተኛ ነኝ። በተጨማሪም በትሬኒንግ ቆይታችሁ አብሬያችሁ እንቆያለን። የተሻለ ዲዛይን የተደረጉ ትሬኒንጎች ይኖሩናል። ከእናንተ በፊት ወደ 70,000 ሰዎችን ትሬን አድርገናል። ከእናንተም ጋር ተጨማሪ ቆይታ ይኖረናል። አመሰግናለሁ። ኡስታዝ ያሲን ኑሩ አምባሳደር ሆኗል። የበጎ ፈቃድ አምባሳደራችን ሆኗል። ሞቅ ያለ ጭብጨባ ጭብጨባ የለም ወጣቶች፣ ይሄ ለእናንተ እኮ ነው። አገልጋይ ዮናታን አክሊሉ ጭብጨባ ያንሳላውንም። እኚህ ሰዎች በተምሳሌትነታቸው እጅግ መከበር ያለባቸው በቀጣይነትም ለስራ ዝግጁነታቸውን ገልጸው እነሆ ከክብር ጠቅላይ ሚኒስትራችን እጅ ሹመትን ተቀብለዋል። የበጎ ፈቃድ አምባሳደሮቻችን ናቸው። ቀደም እንዳልኩት ዛሬ ያው በህመም ምክንያት ማሐከላችን የለም ቢኒያም በለጠ ከመቄዶንያ። ስለዚህ ለሱ በሌለበትም ሞቅ ያለ ጭብጨባ እስኪ ምህረቱን እንዲልክለት እየተመኘን በአለበት ውቅናውም ሽልማቱን የሚደርሰው ይሆናል። በጣም እናመሰግናለን። አሁን የለቱ የክብር እንግዳ ክቡር ዶክተር አብይ አህመድ የዓለም የሰላም ሎሬት እና ዛሬ ደግሞ የለቱ የክብር እንግዳ ንግግር እንዲያደርጉልን በታላቅ አክብሮት እንጋብዛለን። እንዴት አደራችሁ? የተከበራችሁ የክልል አመራሮች፣ ሚኒስትሮች እንዲሁም ለዚህ መልካም ተግባር ትክክለኛ ምርጫ የተደረገላችሁ የሰላም የበጎ ፈቃድ አምባሳደሮች እንዲሁም የለቱ እንግዶችና እድለኛ ወጣቶች በዚህ ማለዳ ለተጀመረው እጅግ ድንቅ ስራ መገናኘት በመቻላችን እና እኔም መልእክት ማስተላለፍ በመቻሌ ከፍተኛ ኩራት እንደተሰማኝ ስላገኘኋችሁም ደስተኛ መሆኔን ልገልጽላችሁ ፈልጋለሁ። ወጣቶች የምትሰማሩበት ስራ ምን እንደሆነ፣ ለምን እንደምትሰሩና ምን እንደምታሳኩ መጠነኛ ግንዛቤ መያዝ ስለሚኖርባችሁ መጀመሪያ በጎ ፈቃድ የሚለውን ሐሳብ በተወሰነ ደረጃ ማንሳት ፈልጋለሁ። አንድ ሰው ጠዋት ተነስቶ የራሱን ጥፍር ቢያስተካክል፣ ቁርሱን ሰርቶ ይበላ፣ በጎ ፈቃድ ሰራ አይባልም።
አንድ ሰው በጎ ነገር አደረገ ይባለው የራሱ ጊዜ የራሱን ዕቀት የራሱን ሀብት ሰውቶ ሌላ ወንድሙን ወይም እህቱን ሲያግዝ ነው። በጎ የሚለው ቃል የሚሰራው ለሁለተኛ ወገን ነው ማለት ነው። በጎነት ራስ በመንከባከብ ለራስ መልካም ነገር በማድረግ የሚታይ ሳይሆን ለሌሎች ጥሩ ስራ በመስራት የሚገለጽ ነው። ይህም የፍልስፍና መሰረት አለው። የፍልስፍና መሰረት አልትሪዝም ይባላል። አልትሪዝም ማለት የሰው ልጅ ከእንስሳት የሚለየው ማሰብ መቻሉ ብቻ ሳይሆን ራሱን ሰውቶ ለሌሎች መልካም ለማድረግ የሚተጋ ፍጡር በመሆኑ ነው። ያም ስለሆነ ነው ሰው ማህበረሰብ መቀጠል ማደግ እና አሁን ላለንበት ደረጃ መድረስ የቻልነው። አልትሩይዝም ማለት አንተ ጅብ አይደለህም፣ አንተ አንበሳ አይደለህም፣ አንተ ውሻ አይደለህም፣ ሰው ነህና ታስባለህ፣ ለወንድምህ ለእህትህ ከራስ ከፍለህ ከራስ አስቀርተህ ማድረግ ተፈጥሯዊ ማንነትህ ነው የሚል መልእክት አለው። ያ ስለሆነ ነው ቅድም አምባሳደሮቹ ሲናገሩ እንደነበረው ጀግኖች ሞተው ሀገር የቀጠለው። እኔ ሞቼ ሀገር ይቀጥል የሚሉ ጀግኖች እያንዳንዱ ሀገራት ባይኖራቸው አሁን ያላትን ቅርጽ ያላት ኢትዮጵያ ማግኘት አይቻልም። እናቶች ትምህርታቸውን፣ ጊዜያቸውን፣ ጉልበታቸውን አባክነው የራሳቸውን ጊዜ ገለው ልጆቻቸው ለማሳደግ ባይወስኑ ትውልድ አይቀጥልም። የእናቶች በጎ ፍቃድ ነው ለእናንተ ሁሉ በዚህ መልክ አዲስ ነገር ማሰብ እንድትችሉ ያደረጋችሁ። የዚህ ፍልስፍና መሰረት ተፈጥሯዊ ባህሪ አለው። ሰው በተፈጥሮ ጀግናን ይወዳል። ጀግናን ለማድነቅ ዘርና ሃይማኖት አይታይም። ለምሳሌ አንድ ሰው አውራ ጎዳና ላይ አንድ ሕፃን ወይም አሮጊት መኪና ሊገጫት ሲል ዘሎ ገብቶ ያቺን ሴት ያቺን ሕፃን ወይም እናት አድኖ ቢጎዳ ቢሞት እሱን ለማድነቅ ዘር ምንድን ነው የሚለው ሰው የለም። ያየው ሰው በሙሉ በአንድ ድምፅ ጀግና ነው፣ ሴቲቱን ለማትረፍ ራሱን መስዋዕት አደረገ ይላል። ይህ ለሰውየውም ኩራት፣ ለሚያየውም ሰው ደግሞ የሚወደድ የሚወደስ ነገር ነው። ጀግንነት ሰው ለሀገሩ ራሱን ሰውቶ ሀገሩን ማስጠበቅ ሲችል የራሱን ጊዜና እውቀት ሀብት ከፍሎ ሌሎች ማዳን ሲችል በብዙዎች በመልካምነት የሚነሳው ቅድም ሁላችንም በአንድ ድምፅ አምባሳደሮች ሲጠሩ ሲስተር ዘቢደር ሲባል ግራ የተጋባ ሰው የለም። በመልካም ስራዋ የምትታወቅ እህት ስለሆነች ቻቺ ታደሰ ስትባል ያ ሁላችሁም እንደምታውቁት በዚህ ተግባሯ የምትታወቅ በመሆኗ ሳንቸገር እነዚህን ሰዎች በመልካምነት ለማስታወስ ውስጣችን ብዙ ማሰብ አይጠበቅበትም። ጀግንነት ማለት ተርፎህ ኖሮህ ሳይሆን ሳይኖርህ ሌሎች ለማዳን ለማትረፍ መትጋት ማለት ነው። ይህም ተፈጥሯዊ ነው። በተቃራኒው ስግብግብነት፣ ቀማኛነት፣ ሰልፊሽ አቲቲዩድ ያላቸው ሰዎች ደግሞ አሳፋሪ በመሆኑ ሰው እንደ ጀግንነት በዚህ አውደ ውጊያ ተዋግቼ ሀገሬን ታድጌያለሁ ብሎ ፎቶውን ቤቱ እንደሚለጥፈው እዚህ ጋር ጭበርብሬ ሰርቄያለሁ ብሎ ፎቶውን ይለጥፍ ሰው የለም። አሳፋሪ ተግባር ስለሆነ ሰው ቢያደርገውም አሳፋሪ መሆኑን የውስጥ ማንነቱ ይነግረዋል። ጀግንነትም የሚያኮራ የሚወደድ መሆኑን ብዙ ሳይነገር እንዲሁ ሰው በደመ ነፍስ ምስክርነት የሚሰጠው ጉዳይ ነው። ለዚህ ተግባር ተነሳስታችሁ ራስ ወዳድነት፣ መንደርተኝነት ቀርቶ ሀገርን ወደፊት ደግሞ አፍሪካን በዚህ አይነት መልካምነት ሰውን ለማገልገል የምትነሱ ወጣቶች እድለኛ ስለሆናችሁ የእናቶች አርያ ተተከተላችሁ እንኳን ደስ ያላችሁ ላችሁ እፈልጋለሁ። የእናትን በጎነት እና መስዋዕትነት መክፈል ከእናንተ ውስጥ መማር የፈለገ ሰው ካለምንም ቀጠሮ ከስልጠናችሁ አንድ ቀን እንጦጦ ብትሄዱ የእናቶችን በጎነት ታዩበታላችሁ። እንጦጦ ብዙ እናቶች ከነሱ ቁመት 2-3 እጥፍ የሆነ እንጨት ለቅመው
በጀርባ ተሸክመው በኪሎ ሜትር ተጉዘው ያንን ሽተው ልጆቻቸውን ሲያስተምሩ ሲያሳድጉ ምናልባት ልጆቻቸውን ዩኒፎርም ለብሰው ሲታያቸው የዛች እንጨት ተሸካሚ ደካማ እናት ልጅ መሆኗን እንኳን ለማወቅ እስኪቸግር ድረስ በእነሱ መልካምነትና በጎነት ሀገር እንደቆመ ትውልድ እንደቀጠለ ማየት ይቻላል። ይህ ደግሞ የሚያኮራ ተግባርና ኢንቨስትመንት ነው። ዛሬ የወሰናችሁትና መስተሩት ስራ ኢንቨስትመንት ነው። መቼና እንዴት እንደሚከፈላችሁ ባላቅም በሆነ ጊዜ በብዙ እጥፍ የሚከፈል ሃርቨስት የምታረጉት ኢንቨስትመንት እንደሆነ ማሰብ አለባችሁ። አንድ ሰው 10 ብር ኢንቨስት አድርጎ 15 ብር ይጠብቃል። በጉነት ኢንቨስት ያደረገ ሰው ግን በማያውቀው ጊዜና ወቅት በማይጠብቀው ሁኔታ በብዙ እጥፍ በህይወቱ ትርጉም ያለውን ትርፍ ማጨድ ይችላል። እንደ ምሳሌ እንዲሆናችሁ ከመተኛ ታሪክ ካነበብኩት አንድ ሐሳብ ባካፍላችሁ መልካም ይሆናል። አንድ ህፃን በልጅነት ወራቱ በጣም ተርቦ መንገድ እየተጓዘ አንድ ቤት አንኳኩቶ ምግብ መለመን ይፈልጋል። ስለራበው እንደራበው ያስታውቃል፣ ገርጥቷል። እና ያ ህፃን ቤት ካንኳኳ በኋላ ምግብ መጠየቅ ስላፈረ ሴቲቱን ውሃ ጠምቶኛል ብሎ ይጠይቃል። ያቺም ሴት የተጎዳ ፊት የገረጣ ፊት ስላየች ውሃ ቢጠይቃትም አንድ ኩባያ አንድ ብርጭቆ ወተት ታመጣለታለች። ካመጣች በኋላ ወተቱን ተቀብሎ ጠጥቶ በጣም ደስተኛ ሆኖ ለዛች ሴት ምንድነው ክፍያው? ለዚህ ወተት ለዚህ ደግነት ምንድነው ምከፍልሽ ብሎ ይጠይቃል። ሴቲቱም እናቴ መልካም ነገር ስታደርግ ክፍያ አትቀበል ብላኛለች ብላ ስሟን ትነግረውና ይህ መልካምነት ክፍያ የለውም በሰላም ሂድ ብላ ታሰናብተዋለች። ይህ ልጅ በልጅነት አምሮ እየራበው ያን መልካምነት ያን ሰፈር ያን ስም ብዙ ጊዜ ያስታውስ ያስብ በልቡም ውስጥ ተቀርጾ የቆየ እውነት ነበር። ከብዙ ዓመታት በኋላ አንድ ቀን እሱ በሚያክምበት ሆስፒታል በግል ሆስፒታል አንዲት ሴት ታማ በጸና ታማ ወደሱ ካርዷ ይቀርብለታል እና በዚያ ካርድ ላይ ያየው ስምና ያየው አድራሻ የልጅነት ወራቱን ስላስታወሰው ትዝ ብሎት ሲሄድ እንደገመተውም ያቺ ሴት ከረጅም ጊዜ በኋላ ያያት ቢሆንም ያንለት በደግነት ካለምንም ክፍያ ወተት ሰጠችው መሆኑን ያስታውሳል። ሴትዮዋ ወጥና ታማለች። ረዘም ያለ ጊዜ ጥረት የሚጠይቅ ትጋት የሚጠይቅ ህክምና ከሰጣት በኋላ ከወራት በኋላ ሲሻላት በውጭ ዓለም እንደምታውቁት ህክምና ስትገቡ ሳይሆን ጭንቀቱ ስትወጡ ነው ቢል የሚባል ነገር አለ። ቤት ስትከራዩ ሳይሆን በኋላ ቢል ሲመጣ ነው ስቃይ ይመጣው። እና ሴትዮዋ ለቢል እሱ እንዲፈርምበት ፖስታ ይላክለታል የቆየችበት ክፍያ። ያ ክፍያ ከባድ እንደሆነ ስለምትገምት በጣም ተጨንቃለች። እድሜ ልኬን ሰርቼ ማልከፍለው እዳ ይሆንብኛል ላይ ያሰበች ነው። ሰውየው ፖስታውን ተቀብሎ ሌላ ፖስታ ጽፎ ይልክላታል። እና እየፈራች ፖስታውን ስትከፍት ያነበበችው መልእክት የምትከፊው ክፍያ የለም፣ በአንድ ኩባያ ወተት እዳሽ ተሸፍኖልሻል የሚል ነበር። አንድ ኩባያ ወተት ዋጋው ትንሽ ሊሆን ይችላል፣ በውስጡ ያለው በጎነት ግን ትልቅ ስለሆነ አንድ ቀን የሚታጨድ ኢንቨስትመንት እንዳደረገች እናቷ ለመልካም ነገር ክፍያ አትቀበይ ብላ ያስተማረቻት ትምህርት እንደሆነ አስባ እናቷንም አመስግና በጽሑፍ ያን ነገር አኑራለች። ብዙዎቻችሁ ማንበባችሁ ሊሆን ይችላል። አሁን የምታደርጉት በጎነትና መልካምነት መቼና እንዴት እንደሆነ ባላቅም
አትጠራጠሩ በአስር በሃያ እጥፍ ክፍያውን ትቀበላላችሁ። ሁለተኛው እንደዚህ አይነት ተግባር ጠቀሜታ አለው ወይ የሚለውን ማየት ለወጣቶች ጠቃሚ ነው። በምትሰማሩበት በዚህ የበጎ አድራጎት ስራ ውስጥ በርካታ ችግር ስለምትፈቱ በተለይ ወንዶች ሃንዲ የመሆን በእጅ ችግር የመፍታት ልምድ ትቀስማላችሁ። ከጥቂት ጊዜ በኋላ ኢትዮጵያ ውስጥ ለትዳር የሚፈልጉ ወንዶች ሰልካካ ፍንጫ ያላቸው ወይም በተለምዶ መልከ መልካም ይባሉ አይደሉም። ሴቶች ቆንጆ ወንድ ማለት ሃንዲ ወንድ ማለት ነው። መስራት የሚችል ወንድ ማለት ነው። ስትመርጡ አፍንጫውን ብቻ ሳይሆን እጁን የሚገለገልበት መሆኑን ማረጋገጥ አለባችሁ። አሁን በአሜሪካን ሀገር የሚኖሩ ኢትዮጵያውያን እንደሚያውቁት አፓርትመንት ተከራይታችሁ መብራት ቢበላሽባችሁ መብራት የሚሰራ ሰው መጥራት በሰዓት የሚከፈል ስለሆነ የሚያዋጣ አይደለም። ብዙ ሰዎች ራሳቸው መብራት ቀጥለው ማስተካከል ይችላሉ። የልብስ ማጠቢያ ማሽን ቢታጠብ ራሳቸው መጠገን ይችላሉ። ቤት ውስጥ በር ወይም ኮርኒስ ቢበላሽ ራሳቸው አናጢ ሆነው መጠገን ይችላሉ። ማጽዳት ይችላሉ፣ ማንጠፍ ይችላሉ፣ ማብሰል ይችላሉ። ቆንጆ ባል ማለት እንደዚህ አይነት እጅ ያለው ማለት ነው። በትምህርት ቤት ስታቁት አመለሸጋ የሆነ መልከ መልካም ግን የተኛበትን አልጋ ማያነጥፍ ባል የመጀመሪያውን አመት ባል ይሆናል እንጂ ከሚቀጥለው አመት በኋላ ደባል ከመሆን አይቀርም። ምክንያቱም ትዳሩ ስንገባ ልጅ ይወለዳል። አልፎ አልፎ ሚስት ትታመማለች። ቡና ፍልቶ ማለት